ስሜ አስናቀች ይባላል። የመጣሁት ከቢሾፍቱ ነው። የምሰራው ዶከም ከተማ ነው። ክብር ለጌታ ይሁን። አሜን። እግዚአብሔር ትልቅ ነው። አሜን። ታምነው ስለተሰማሩት እሱ ሁልጊዜም ትልቅ ነው። ስላደረገልኝ ዛሬ ልናገር ግድ ነውና እግዚአብሔር ያደረገልንን ስንደብቅ መልካም ስላልሆነ እግዚአብሔር ለኔ ታላቅ ነገር አድርጎልኛል። እኔ ለ20 አመት የመንግስት ስራ ነበረ ስሰራ የነበረው። ጌታ በቤቱ ሲያሳድገኝ ታገለግኛለሽ ይላል። ከልጅነት ጀምሮ 20 ምናምን አመት በጌታ ቤት ቆይቻለሁ። ቆይታዬ 23 አመት ነው። ነገር ግን እግዚአብሔር ከልጅነት ጀምሮ ይናገረኝ ነበረ። የላባ ቤት ህይወት ሲያበቃ ግን እግዚአብሔር እንደተናገረው እንዳገለግለው ጥሪው ስለደረሰ ጊዜው ስለደረሰ ከመንግስት ቤት 20 አመት የሥራ ስፍራ ይቀየር ብዬ ጸልይ ነበረ። የእግዚአብሔር ሰው በገሳውስ አምናም ገብቻለሁኝ። ዘንድሮ ጥቅምት ወር ላይም እንደዚሁ መልሼ አምና ታላቅ ነገር እግዚአብሔር ተናግሮኝ እንዲሁ ስላደረገ በዚህ አመት ደግሞ ጥቅምት ወር ላይ ወደ ገሳውስ ገባው። እግዚአብሔር ሰው አፖስትል ለክ እንደገባው እግዚአብሔር የሚለኝን ነገር ተናገረ። አሜን አልኩኝ። ልጄን ይዤ ነበር የገባሁት። እግዚአብሔር እንደዚህ ይላል አለኝ። ልጄ ሁለት ጊዜ ጸጉሯን ላጭቻታለሁ። ፈንገስ ነው የተባለ በምንም መዳን አልቻለችም። ከዛን ምን እኔ አልጸልይም አንቺ እጅ ላይ የፈውስ ጸጋ አለ አለና እጄን አንስቶ እሷ ላይ አደረገ። ምዴት ይል ከሳምንት በኋላ አይደለም ከቀናት በኋላ የልጄ ቁስለት በጣም በብዙ መከራ ታለቅስ ነበረ፣ ወዳው ደረቀ። እስካሁን ድረስ ምንም አይነት ቁስለት የለም። ክብር ለጌታ ይሁን። እግዚአብሔር ይሰራል። እግዚአብሔር እንደገና እንዲህ አለ። ስለ ባለቤቴን ስም እየጠራ አፖስትል እግዚአብሔር ይናገር ነበረ። ለሱ መልካም ሆኗል። አንቺና እሱ አንድ ስፍራ ላይ ወንበር ቀይራችሁ ስትቀመጡ አያለሁ አለ። አሜን አልኩኝ። እግዚአብሔር ታላቅ የእግዚአብሔር ቤት ሰራተኛ አድርጎ በጣም እጅግ አመፀኛ የማይታዘዝ በብዙ አስቸጋሪ የሆነው እንደገና የቤቱን ስራ ወንጌልን እንዲሰራ ሌላ የመንግስት ሰራተኛ ነው። ነገር ግን አንድ አገልጋይ ጎን ቆሞ የእግዚአብሔርን ስራ ወንጌልን ይሰራል። ክብር ለጌታ ይሁን። ዛሬ አንድ ነገር እላለሁኝ። እግዚአብሔርን ታምኖ የሚወጣ ህዝብ፣ እግዚአብሔርን የተደገፈ ህዝብ እግዚአብሔር ታላቅ ነገርን ያደርግለታል። ኤርምያስ 33:3 ላይ እንደዚህ ይላል የእግዚአብሔር ቃል፣ ልሰብካችሁ አይደለም ወደ እኔ ጩህ አለው ነቢዩን። ሃሌሉያ! አንተ የማታውቀውን ታላቅና ኃይለኛን ነገርን አሳይሃለሁ አለው። እንዲሁ እንዳለው እሱ በግዞት ቤት በማይመች ስፍራ ነው ያለው። እግዚአብሔር ግን ከላይ ከአርያም ወደ ኤርምያስ ሲመጣ እንደዚህ ነው ያለው፣ ወደ እኔ ጩህ ነው ያለው። እኔ ለወራት በር ዘግቼ ስራዬን ትቼ እጸልይ ነበረ። የአመት ረፍቶች ብዙ ዘመን የምቀመጥበት ስፍራ መልካም አይደለም፣ ሙስና አለበት፣ ግፊያ አለ። እኔ ቅድስናዬን እፈልገዋለሁ፣ ለራሷ አትበላ አታስበላ እያሉ እጅግ ይገፉኝ ነበረ። ጠዋት ነቢይ ጌታ ኢየሱስ አሁንም ዘመንን ይባርከው ዛሬ ትልቅ ነገር ሲናገረን ነበረ። በምሽት እጸልይ ነበረ፣ ማለዳ እጸልይ ነበረ፣ መልሶ እሱን ሲሰብክ ነበረ። ዛሬ በቃል ውስጥ እግዚአብሔር ሲናገር ነበረ፣ ለእኔም መልስ ሆኖልኛል። ክብር ለጌታ ይሁን። እግዚአብሔር ትልቅ ነው። እግዚአብሔር እንደዚህ አደረገ እንዳለው፣ እግዚአብሔር እንደተናገረው ሲገፉኝ ሲገፉኝ፣ ጠላት ሲገፋ ለመልካም ነው። አሜን። እኔ በቃ ጌታን አገለግላለሁ ብዬ ወጣሁኝ ስራዬን ትቼ። የመጨረሻ ደሞዜን የመጨረሻ አገልጋዩን 3000 ምናምን ብር ቡኬ ላይ የቀረቻን ሄጄ መድረክ ነበረ የምሰራው። የእግዚአብሔር ቤት እንዴት እንደዚህ ሆኖ ነብዩ ቆሞ ያገለግላል እያልኩኝ ያንን የቀረኝን አራግፌ ከሰራሁኝ በኋላ ውሃ ጠጥቼ ወደ ቤቴ ገባሁ። ልክ ቤት እንደደረስኩ አንድ ስልክ ተደወለልኝ። ክብር ለጌታ ይሁን። እግዚአብሔር አመጣጡ ድንቅ ነው። አሜን። አንድ ወር ብቻ ህዳር ወር ብቻ ነው ደሞዝ ያልበላሁት። ስጠራ እኔ ላገለግል ነው ለአገልግሎት ነው የተጠራሁት። ከአረብ አገር የሚመጡ ስደተኞች አሉ። በዛ ስፍራ ሆነሽ አለኝ አንድ የእግዚአብሔር ሰው። ነይ ማን እንደሆንሽ እና እናቃለን አሉ። ነይና እነዚህን ወው ጌታ ሆይ ስም ይባረክ፣ ታገለግኛለሽ ያልከኝ ለዚህ ነው። ምክንያቱም ቀብቶኛል። ክብር ለጌታ ይሁን። በዚህ ላገለግለው ወጥቼ በቃ ደስ ብሎኝ እነዛን ሰዎች ሄድኩኝ። ከሁለት ሳምንት በኋላ ሲቪሽን አንጭ አለኝ። እኔ እኮ ላገለግል የተጠራሁት ጌታ ታገለግኛለሽ ብሎኛል። በብዙ በብዙም ባርኮኛል። ክብር ለጌታ ይሁን። እዛም በኋላ ስሰጥ እጅግ የሚያስደነግጥ ደብዳቤ ወደ እኔ መጣ። በተቀመጥኩበት ትናንት ባለመርኩበት እግዚአብሔር 24000
ይሄ ያውም ይያገለግልሽ አሁን አሁን አገልግሎት ላይ ነኝ ያለሁት በስደት ዓለም ያሉ ልጆች ብዙ ጭንቀት ቀድሚያች ልጅ ስትፈነጥስ እኔ በጣም አለቅስ ነበር እነሱንም ማገለግለው ባሉበት በመጠለያ ውስጥ በብዙ እስራት በአጋንንት እስራት ታስረው ነው የሚመጡት እኔ ከምንም በላይ እኔ ብሩን አይደለም ለነግራችሁ የምፈልገው ነገር ግን እግዚአብሔር ወደ ተጨነቀው ህዝብ ለዛ ለመንግስቱ ስራ ሙስሊሞች አሉ ኦርቶዶክሶች አሉ ፕሮቴስታንቶች አሉ ነገር ግን እጅግ በብዙ እስራት ውስጥ ሆነው ነው የሚመጡት እኛ ሲመጡ ኑና መስግንላችኋለሁ ሁሉንም በሃይማኖታቸው ይጀገባለሁ ወደ አዳራሽ ስናመሰግን እግዚአብሔር ታላላቅን እስራትን ይፈታል ታላላቅ ነገር ይሰራል ወንጌል ይሰራል እግዚአብሔር ትልቅ ነው የሰራዊት ጌታ እግዚአብሔር እንደገና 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 እያስገረመሽ እያስደነቀሽ በአራቱም አቅጣጫ ያልተወረሰውን ያልታረሰውን እያስወረሰሽ በክብር ተመላለሽ በአብ ልጅ በኢየሱስ ስም አጸናሁልሽ አሜን አንድ እግዚአብሔር ተሳልናገር አፖስትል እንደዚህ ላይ ነበር ታላላቅ መድረክ ላይ ኮንፈረንሶችን ስታገለግያየው አለ ታገለግያለሽ አለኝ በባለፈው ጅማ አከባቢ ላይ የነበረው ነገር ታቃላችሁ ወደዛ ሄጃ አላቅም ሊሙገነት አከባቢ የተከሰተውን ክስተት የምታቁ ሰዎች አሉ ብዙ ሰዎች በየፈሩ ባሉበት አንድ ኮንፈረንስ ላይ እንዳገለግል ተጠራው እግዚአብሔር ሰዎች 12 ሰዓት ከሆነ መውጣት አይችሉም መንቀሳቀስ አይችሉም ነገር ግን እግዚአብሔር ያንን ህዝብ አሳልፎ ሰጥቷል ትልቅ ነገር ሰራ እግዚአብሔር እንደተናገረ ወደዛ ስፍራ እጅግ እግዚአብሔር ታላላቅ ነገር በማያምኑ እግዚአብሔር እንግዲህ በዛ ስፍራ ያሉ ሙስሊም እህት ወንድሞቻችን አሉ ታላቅ ነገር አድርጎ ለዛ ህዝብ መፈታት ሆኖ እግዚአብሔር በዛ ከተማ ላይ ያለውን ከርስ ሰበረ እግዚአብሔርን አመስግኘ ወደ ማላቀው ስፍራ ይህ ነው ተጃለሽ ረሽም ጉዞ ያልሽ ያልከኝ አልኩኝ አላቀማ ከተማው ነገር ግን ከደብረ ዘይት 5 ሰዓት ተነስቼ ጅማ 2 ሰዓት ላይ አደርኩኝ ጠዋት ኮንፈረንሱ ላይ 5 ሰዓት ላይ ደረስኩኝ ክብር ለጌታ ይሁን እግዚአብሔር እንደተናገረኝ ለአገልግሎቱ ጣራኝ ጌታ ትልቅ ነው ላለሁ እግዚአብሔርን በደም ፈረጋቹ አመስገኑላት ዘላለም ይባረክ ተባረከ ጻይ ብራኑ ባላው ይመጣውት ከስኩ ነው የተደረገልኝ ነገር ከዚህ በፊት እኔ የዚህ እምነት ተከታይ አልነበርኩም እድሜ ለእስራኤል ደንሳ የእግዚአብሔር መስከን የሞቱ እግዚአብሔር አምላክ የተቆፈረውን ጉድጓድ ደፍነው ነው እዚያ በቃኝ እናንተ ፊት የቆምኩት ከምሬ ነው ነግራችሁ ከድግምት ከቱሻ ከመኪና አደጋ ከስንቱ እግዚአብሔር ያንን ጉድጓድ ደፍኖ ለዚች እናንተ ፊት ላቆመኝ አምላክ ክብር ምስጋና ይግባው አመስግኑ ሲቀጥል ክስ ነበርብኝ እና ነብይ እስራኤል በቻናል በቲቪ ያስተምራል በ2012 አለ ከ2012 ወደ 2013 ከነችግሮቻችሁ እንዳትገቡ አለ በሶስት ነገሮች ጸልያለሁ አለ ምን ቢል ጥሩ ነው አንዴ ጭንገፋ አለ አንደኛ ሁለተኛ ክስ አለ ሶስተኛ ላይ በጻናት የመጣ አለ ወይ አልኩና አንዴማ አትሞትም አልኩ የኛ ዘር የሚያልቀው በድግምት ነው ከዛ መለሳለና ጭንገፋ አለ ስኬቶቻችሁም ይዙባችሁ ወጣው ስትሉ ኦብስታክል የሚሆንባችሁ አለ እኔ የማላገኘው ቻንስ ዘግቶብኛል በእግዚአብሔር ሳይን በሰው የተዘጋ ሲቀጥል ደሞ ክስ አለ ክሱ ይቆማል አለ ማዘርና ብራዘር እየከሰሱ ይነበራ እግዚአብሔር መስገን ክሱ ቆመ ሲቀጥል ደሞ ነብያን ተነክ እዚህ ጋር ሲተነብይልኝ አይታችኋል ታሳሶር ላይ ማለት ነው ለሰባት አመታት ሆዴ እንዲነፋል አንዴ ይነፋል አንዴ ሙሽሽ ይላል ወደ ስራ እንኳን ሲሄድ እስቲ ሆዴ እንዴት ሆነ ዛሬ ስል ዛሬማ የ6 ወር ጉዝ መስሏል ይሉኛል ትንሽ ቆይና ሙሽሽ ይላል ነብይ አንተነ ሆድሽ ለ7 አመት የሚነፋለ ለ6 አመት ደሞ ፈሳሽ ምንም ሽታ የለውም ስመረመር የማጸን ኢንፌክሽን እና የኩላሊት ኢንፌክሽን ነው የሚሉኝ ጡቴ ራሱ ስንቴ ሲመረመር እያመመኝ ምንም የለውም ይሉኛል ምንም የለውም በሽታ ነው የሚሉኝ ነገር ግን ነብይ አንተነ ተንብዮልኝ እግዚአብሔር ምስክሬ ነው ፈሳሹን ቆመ ሆዴ አያችሁት ሆዴ የሚነፋው ራሱ ተስተካክሎልኛል ሲቀጥል ደሞ እዚህ ጋር ነብይ አንተነ ምን አለ
የቤተሰብ አለ ማዘር በጣም ያማታል ቤታችን ችግር ውስጥ ነው ያለ ከዛ ምን አለ ወንድምሽ ከፍ ያለው ከግፊት ተፈውሷል ነው ያለ ስሙን ጠርቶ ማለት ነው ልክ ገስታው ስገባ ነብይ እስራኤል ምን ቢል ጥሩ ነው ወንድምሽ ከግፊት ተፈውሷል እስላ ግፊት አለበት እንዴ አለኝ አዎ አለ ተፈውሷል አለ አሜን አልኩት ከዛ ምን ቢሆን ጥሩ ነው ጠየቅኩ ደውዬ ድሮማ አለ ብራዘሬ ታላቃችን ነው ታላቅ ወንድማችን ድሮማ አለ ግፊት ብቻ ነበር ግፊቱ አለ ሽንት ይከለክለኛል አለ ይሁን አላቀውም ሽንት ይከለክለኛል አድራም አላራምደኛል እግሬ አለ አሁንማ ግፊቱም ጠፍቶ አላራምደኛል እንደፈለኩ አየሽ እየተንቀሳቀስኩ አለ እዚ ለክሶ መጥቶ ነበር እና ሽንቴንም እንደ ልቤሽን አለው አለ እግዚአብሔርን አመስግኑልኝ እግዚአብሔርን አመስግኑላት ለጌታ በደንብ ይጨበጨባል አመሰግናለሁ እግዚአብሔር ያደረገልሽ ጌታ ስሙ ለዘላለም ይባረክ ፈጽሞ ተከናወኝ እግዚአብሔር አምላክ በሌላ መስጋናና መስከረነት እንደገና ያቆምሽ